ልክ ከሁለት አመት በፊት የኢትዮጵያን ምድር ሲረግጡ በሚሊዮን የሚቆጠሩ ወጣቶች ከተለያዩ የኦሮሚያ አካባቢዎች ወደ አዲስ አበባ ገብተው ከደማቅን በላይ አቀባበል አድርገውላቸዋል። ኦቦዳው ድብሳ እኒያን ጋፋ ፖለቲከኛ በዚህ ሁለት አመት ውስጥ በሰላማዊና ወታደራዊ ትግል መሃል ላይ ቆመው ሲላጉ በጨረሻቸው በደቀ መዝሙራቸው መወገድ ሆኗል። ለመሆኑ ኦቦዳው ድብሳን መርዝ ያበላቸው ማን ነው የሚለውን ጉዳይ ለመልስ ዛሬ እነን አጭር መሰናዶ አዘጋጀን። አብራችሁን ቆዩም። ዳውድ ኢብሳ ትውልዱ ሆሮ ጉድሩ ነው። እንደ ዘመኑ ጎበዝ ተማሪ የጀነራል ወንጌት ተማሪም ነበር። ቀጥሎም 4 ኪሎ ዩኒቨርሲቲ ገብቶ ስታቲስቲክስ አጥንቷል። ወላጆቹ ያወጡለት ስም ፍሬው ይባል እንደነበር በወለጋ አስተዳዳሪ በንጉሴ ፋንታ ስር የነበረው የደንነቱ ቅርንጫፍ ለተስፋዬ ወልደ ስላሴ የጻፈው ሪፖርት ይጠቁማል። በተማሪዎች እንቅስቃሴ ወቅት ደርግ ዳውድን ለሁለት አመት አስሮ ፈቶታል። ከስር ሲለቀቅ ወደ ኦነግ የትግል ገባ። ኦነግ በ1968 28 ማዕከላዊ ኮሚቴዎችን ሲመርጥ ዳውድ አንዱ ሆኖ ተመረጠ። በ1971 ኦነግ ትግሉን በመራብ ኢትዮጵያ ለማስፋፋት ይወስናል። ዳውድና የኦቦ ሌንጮ ለታ ወንድም አባ ጫላለታ ዋናና ምክትል ሆነው የመራቡን ትግል እንዲመሩ ይመደቡና በጥቅሉ 17 ሆኖ በሱዳን በኩል አቋርጠው ወለጋ በጊና ጊዳሚ አካባቢ እንቅስቃሴ ይጀምራሉ። ደርግ ይህንን የኦነግ የመራብ እንቅስቃሴ ለማፈን ትኩረት ሰጥቶ ማጥናት ይጀምራል። ጊዳሚ ወረዳ አስተዳዳሪ ሂካ መሳዲና የወለጋ ክፍለ ሀገር አስተዳዳሪ ንጉሴ ፋንታ የትግሉን ጅማሮ ለማጨናገፍ አንድ መላይ ዘይዳሉ። በዳውድ ኢብሳ ይመሩ ከነበሩት 17 ተጋዮች ያንዱ ወንድም ዘካሪያስ ሾሮ ይባላል። ሂካ መሳዲ ዘካሪያስን ጠርቶ ግዳጅ ሰጠዋል። ወንድምህንና ጓደኞችን ቤት ራት ጋብዛቸው፣ የምሰጥህን መርዝ ምግብ ውስጥ ጨምርና ታበላቸዋለህ። ይህን የማትፈጽም ከሆነ ከነ ቤተሰብ ትገደላለህ፣ ከብትህ ይዘረፋል፣ መሬትህን ታጣለህ፣ ዘርህ ከምድረ ገጽ ይጠፋል ተባለ። ዘካሪያስም ግዴታ ሆኖበት እንደተስማማ የደህንነት ሪፖርቱ ላይ ተጠቅሷል። ዘካሪያስ ወንድሜን እንዴት ገላለሁ ብሎ አቅማምቶ ነበር። ከቻልክ ወንድምህን ለይተህ እንዳይበላ አድርገው፣ ካልቻልክ ግን አብሮ ይሙት፣ ወንድምህ ሀገር ሊያጠፋ የተቀጠረ ካህዲ ነው፣ ፊት ለፊት ይነግሩታል። የገበሬ ልብስ የለበሱ ወታደሮች በአካባቢው አድፍጦ ዘካሪያስ ሾሮ እንዳያመልጥ ይጠብቁት ነበር። ምግብ ውስጥ የሚጨመር መርዝ ከአዲስ አበባ ተልኮ በንጉሴ ፋንታ በኩል ለሂካ መሳዲ ተሰጠ። ሂካ መሳዲም ለዘካሪያስ አስረከበው። ዘካሪያስ ለወንድሙና ለጓደኞቹ የራት ግብዣ ጥሪ ከላከባቸው በኋላ በጋርዶ ጥሩ ምግብ አዘጋጀ። በዚያ ሰሞን 17 የኦነግ ታጋዮች ለሁለት ተከፍለው ይንቀሳቀሱ ነበር። አባ ጫላ 9 ራሱን ሆኖ በሌላ አቅጣጫ ይንቀሳቀስ ነበር። ዳውድና ቀሪዎቹ ታጋዮች የዘካሪያስን የራት ግብዣ ተቀብለው ማምሻው ላይ በገበታው ዙሪያ ተገኙ። ዘካሪያስ ወንድሙን ለይቶ ለማስቀረጽ ሳይቻለው ቀረ። አንተ ቆይ በኋላ ትበላለህ ቢለው ወንድሙ አሻፈሬ ብሎ ለገበታው ቀረበ። ወንድሙና ጓደኞቹ በመርዝ የተለወሰውን ምግብ ሲበሉ ዘካሪያስ የጎጆውን ምሰሶ ተደግፎ በትካዜ ይመለከታቸው ነበር። ዳውድ ኢብሳ ከምግቡ ትንሽ ቀማምሶ ሲያበቃ ደጅ ጥበቃ ላይ የነበረውን ጓደኛቸውን ለመተካት ገበታውን ትቶ ወደ ደጅ ወጣ። ሌሎቹ መርዙን መብላቱን ቀጠሉ። ብዙም አልቆዩ ታጋዮቹ ሰውነታቸው እንደ ሳት እየተቃጠለ እየጮሁ ይወድቁ ጀመር። ዘካሪያስ የወንድሙን ሬሳ እጁ ላይ ታቀፈ። ዳውድ ብዙም የተመገበ ባይሆንም ከመርዙ አላመለጠም። በጥበቃው ላይ እያለ ሰውነቱ ሲንቀጠቀጥበት ቅጠላ ቅጠልና አፈር እየቃመ ውሃ በብዛት ጠጣበት። ደግሞ ደጋግሞ አስታወከ። ሆኖም ከመውደቅ አልዳንም። ራሱን ስቶ እንደ ጓደኞቹ ከዘካሪያስ ጓሮ ወደቀ። የገበሬ ልብስ ለብሰው በአካባቢው አድፍጠው ውጤቱን ይጠባበቁ የነበሩት ወታደሮች በተያዘላቸው ቀጠሮ ዘካሪያስ ቤት ሲደርሱ 7 ታጋዮች ሞተው፣ ዳውድ ግን ነፍሱን እንደ ሳት አገኙት። ዳውድን ይዘው ወደ ዶምቢዶሎ ከነፉ። የኦነግን ምስጢር ከሱ ለማግኘት ፍላጎት ስለነበራቸው ፈጣን ሕክምና ሰጥተው ሕይወቱን አተረፉት። ከደምቢዶሎ ወደ ነቀምት አዛውሮም ተጨማሪ ሕክምና ሰጡት። ነቀምት ላይ እንዳገገመ ወደ እስር ቤት ወስደው ገልብጠው ይገርፉት ጀመር። የወለጋው የደህንነት ሪፖርት እንደሚገልጸው ከፍሬው አንደበት አንዳችን ምስጢር ሊያገኙ አልቻሉም። ሲያቅታቸው ወደ አዲስ አበባ ማዕከላዊ ላኩት። በቤንዚንና በቆሻሻ ውሃ የተሞላ በርሚል ውስጥ እየደፈቁ መረመሩት። ዳውድ ለመሞት ዝግጁ ስል ነበር፣ አንዳችም የተነፈሰው ነገር የለም። ደጋግመው ማዕከላዊና ዓለም በቃኝ እያመላለሱ በተለያዩ ማሰቃያ ስልቶች እንደመረመሩት የደህንነቱ መስሪያ ቤት ሰነድ በዝርዝር ያብራራል። ዳውድ ኢብሳ በዓለም በቃኝ 5 ዓመታትን ታሰረ። ከመላመድ ብዛት ጠባቂ የነበረውን ፖሊስ ማግባባት ቻለ።
ለህክምና ሲወጡ ከሁለት ባልደረቦቹ ጋር ከሆስፒታል አምልጦ ወለጋ ገባ። የቤንሻንጉል ጫካዎችን አቋርጠው ኦነግ ካለበት ቦታ ለመድረስ ሁለት ሳምንታት የሌሊት ጉዞ አድርጓል። እርሱ መርዝ በልቶ ሲማረክ ምራብ ወለጋ ጫካ ውስጥ የቀሩት አባጫላ ለታና ዘጠኝ ጓደኞቹ ከአንድ ብርጌድ በላይ ሰራዊት ሆኖ ተጠበቁት። የመሪያቸውን በህይወት መመለስ ማመን ያልቻሉት ታጋዮቹ በታላቅ ደስታ ተቀበሉት። የተከበራችሁ የኢትዮ ፎረም ተመልካቾቻችን ይህ ጽሑፍ ከጥቂት ማስተካከያ ጋር የጋዜጠኛው ማስተዋሻ ከሚለው መጽሐፍ የተወሰደ ነው። ቻናላችንን ሰብስክራይብ በማድረግ ለሌሎችም ሼር በማድረግ ወዳጆችን ይሁን። መልካም ቆይታ።